ከተለያዩ ቦታዎች የተሰረቁ የሞባይል ስልኮችን እየገዛ ሲያከማች የነበረ ተጠርጣሪ ከነ ሞባይል ስልኮቹ በቁጥጥር ስር ዋለ ሳጅን አዳነ ደስታ ዝርዝር አለው ተጠርጣሪው ግለሰብ በቁጥጥር ስር ያለውባለ ሚክሮአ ክፍለ ከተማ ወርዳ 10 መሪ ባቡር መሻገሪያ አካባቢ ነው የሰሚታ አካባቢ ፖሊስ ጣቢያው ወንጀል ምን አላፊ ማላፊ ዋና ሳጅን ዋለን እንዳሉት። እንዳሉ ተጠርጣሪው በህጋዊ ንግድ ፍቃድ ሽፋን የተሰረቁ ሞባይል ስልኮችን እየተቀበለ እንደሚሸሽ ገልጸው ብረሰቡ ለፖሊስ በሰጠው ጥቆማ ከተሰረቁት ሞባይል ስልኮች ጋር በቁጥጥር ስር መዋሉን ተናግረዋል ጥቆማው ያው እዛ የባቡር ስቴሽን ቦታ ነው የገበያ ቦታ ነው ግፍፊዎች ያሉበት አካባቢ ነው የገበያ ቦታን በመሆኑ አንዳንድ የኪስ ሌቦቹ የሚሰረቁበት ሁኔታ ነው ያለ በከስ ስልክ የሚሰረቁ ሞባይሎችን ቀጥታ ወደዚህ ግለሰብ በማምጣት በቅናሽ ዋጋ በመግዛት ያለበት ሁኔታ ነው ጥቆሞ ከአካባቢ ነው መደረሰን የፍርድ ቤት የመበርበሪያ ወጥተን የሞባይል ጥገና በሚል ህጋዊ ፈቃድ የሚመስል ነገር በማውጣት ያንን ከለላ በማድረግ ያው ከውስጡ እስን የተለዩ ማርክ ያላቸው የተለያዩ ከለር ያላቸው 23 ሞባይሎችን ይዘን ምርመራ በማጣራት ላይ ነው የምንገኘው ህብረተሰቡ ወንጀል እንደተፈጸመበት በአቅራቢ ወደሚገኝ ፖሊስ ጣቢያ ቀርቦ ማመልከት ይኖርበታል ያሉት ዋና ሳጅን ቦጋ ላይ የንግድ ፍቃድ አሰጣጥ ሂደቱ ላይም አስፈላጊ ትኩረት ሊደረግበት ይገባል ሲሉ አሳስበዋል ሰርቁ ሞባይል መግዛት ከህግ ከቅጣት አያድንም ተጠርጣሪዎቹም ገዢውንም በተያዘ ጊዜ ከቅጣት የሚያልነው ነገር የለምና ግለሰቦችም እዛ አካባቢ ያሉ የገበያ ቦታን በመሆኑ ንብረታቸውን ቢጠብቁ በአግባቡ እነኝ ህጋዊ ፈቃድ በማውጣት በጥገና መልክ በሽያጭ መልክ የሚያወጡ ፈቃድ የሚሰጡ አካላትን ትክክለኛ ሰው ላይ ነወይ ፈቃድ የሰጠ ነው ትክክለኛ ጥጋይ ነወይ የሚለውን ነገር በአግባቡ ተጣርቶ ፈቃድ ሰጠው መክላለሁ ህጋዊ ንግድ ወይም ደግሞ ህጋዊ ጥገና ቤት በማስመሰል ታቤ ላይ ለጥፋሉ በዛ ሽፋን በማድረግ ነው ወንጀሉ ና ይህ አግባብ ሊሆን ይገባል የሚል ሀሳብ ነው ያለው